አሎ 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 የምታደምጡት ታዲያስ አዲስ ነው ፕራንክ ፎን ላይ ደርሰናል ፕራንክ ፎን ዛሬ ደግሞ ፕራንክ ኢትዮጵያን ሴሌብሪቲዎች ማን ይደረግ ይሆን ያጓጓል ወደዛው እናልፋለን ኮሜዲያን ጃሚ ወይም አብይ እዚህ አጠገብ ይገኛል ጃሚ እንዴት ነህ አለን አለን ያው ፕራንክ ለማድረግ እየተዘጋጀ ብዙ ሰዎች ፕራንክ ፎን በሲዲዮ በካሴት ይጣልን እያለ ነው ያ ምን ጥያቄ መጣል እንግዲህ ምንም ችግር የለም እንነጋገርና በደንብ አዳዲስ ፕራንኮችን ጨምረን የነበሩትን ማሪፍ ምንላቸውን አሰባጥረን ለታሪክም እንዲሆን ሁሉም በየቤቱ ቢኖረውና ሁሌ ቢስቀበት ጥሩ ነው ደስ ይለናል ኢትዮጵያን ሴሌብሪቲዝ እነኞች ፕራንክ ይደረጋሉ የዚህ ሳምንት ፕራንክ ተደራጊ እንዴት ተረሳችሁት ነው የተባለው እንዴት አዎ ብዙም ሰዎች አቅርበውልናል እንዴት እስካሁን ፕራንክ ሳይደረግ ይያሉ ነው ማን ነው ነዋይ ደበበ ነዋይ በጣም ነው የምንወድህ ነዋይሻ መቼም ነዋይ ነዋይን በነዋይ ለምን አናረገው ድምጹ በጣም አብጥቷል እኔ መቼም ብሎ ነው የሚጀምረው እኔ ሳይፉ ያው እንግዲህ እንደምታውቀው ብዙዜ ያው እዚህ ከመጣሁ በኋላ የህዝቡ ፍቅር እጅግ በጣም አስደስቶኛል ለሁሉም አድናቆቴ ነው የማቀርበው ከዛ ወጪ እንግዲህ ያው አዲሱ ስራዬን ይዤ ለመውጣት እየተንቀሳቀስኩ ነው ግን አቀናባሪ ችግር አለ ሰፍሻ እኔ ነዋይ ነዋይ እንግዲህ ነዋይም በነዋይ ነዋይም በነዋይ ነዋይ እንግዲህ ፕራንክ ለመደረግ ብዙ የሚያስቸግር አይመስለኝም አዎ ለምን ያስቸግር መሰለ ብዙ ጊዜ ነዋይ እንግዲህ ከመጣ በኋላ አሁን ከመጣ ራሱ አጭር ጊዜ ነው ወደ 17 አመት አካባቢ አሜሪካን ነው ኖረው አዎ ስለዚህ የብዙ የሞያ ጓደኞቹን ድምጽ በመሃል የረሳ ይመስለኛል። አዎ አዎ ልክ ነው። ብዙ አመት ስለሚሆነው ላያስተውለው ይችላል። በፈለከው ፕራንክ ማድረግ ትችላለህ። አዎ አዎ ነዋይን ብትፈልግ በኤፍሬም ታምሩ ኤፍሬም ታምሩ ራሱ ሲያወራ መጀመሪያ ወንድማችን እንዴት ነህ ነው የሚለው። ስለዚህ ብትፈልግ በኤፍሬም ታምሩ ብትፈልግ በጎሲ በጎሳይም ራሱ አሁን ይችላል ማለት አዎ አይ ነዋይ ደበበ ምን ብለን ንግባበት በማን ንግባበት ለምን በጋሽ ሙላ ታንገባበት ጋሽ ሙላ እንግዲህ ያው ነዋይ እንደምናለ ሰላም ነው ጋሽ ሙላ ዙሪኝ ተጠፋፈናል እንዴ እናንተ ለምን ለዛ አይ ጋሽ ሙላ ብሎ ይከተላላስ ሙላትዬ እስኪ ምን ይበለው ጋሽ ሙላቱ እንግዲህ ካሁን በፊት አበጋዝ ጋር ደውሎ ላስታርቃችሁ ነው ሲል ነበር አዎ አሁን ደሞ ነዋይ ጋር ደውሎ ምን ይበለው ያው አቀናባሪዎች ሲባል ብዙ ጊዜ ያሉት አበጋዝ ናቸው እና ኤልያስ መልካ ናቸውና ለምን እኔንም እንትናትለኝም አታማክረኝም በዚህ በኩል ለምን አይለው እንዳቀናብርል እንዴት ይበለው ነዋይ እንግዲህ ያው ብዙ ጊዜ አቀናባሪዎች ሲባሉ ይሁንና አበጋዝ እና ኤልያስ መልካ ነው የሚጠሩትና እኛም ግን እንዳለን ነዋይ እኔም ልረዳ እንደምችል እንድታቅልኝ ፈልጋለሁ አይ ብዙ ጊዜ ደግሞ የነዋይ ዘፈኖች ከጋሽ ሙላቱ ቀነብር ጋር አብሮ አይሄዱ። አዎ የተለያየ ምን ሊል ይችላል? ጋሽ ሙልዬ ስለ ሐሳብህ አመሰግናለሁ ነው የሚለው ወይንስ እሺ ብሎ ይቀጥሮ ይሆን? አመሰግናለሁ ይለው ይመስለኛል። ከዛ ውጪ ደግሞ እስኪ ለምን ጋሽ ሙላቱ ሁለተኛ ጉዳዩ ነዋይ ደበበ ለአይድል ዳኝነት እንደተፈለገ ኢትዮጵያን አይድል? አዎ ምን ይበለው እስኪ? ነዋይ አሁን ደግሞ በዚህ ሳምንት የኢትዮጵያ ናይል ዝግጅት አለና እዛ ላይ ዳኛ እንድትሆንልኝ ፈልጊ ነው ፕሊስ ባክ ሌላ ነገር አላስቸግርም በእናትህ ነዋይ ይበለው ያጣድፈው እስቲ ለዚህ መልስ ምናልባት ነዋይ ያው እንግዲህ እኔ ሆደ ቡቡ ስለሆንኩ አንተ አትችልም ብዬ ለመናገር የሚካብደኝ ይመስለኛል ሊል ይችላል እንደዛ ይመስለኛል ለማንኛውም እንግዲህ ነዋይ የጋይ ደወል በጋሽ ሙላቱ ድምጽ ነው ሬዲ ነህ አዎ ተዘጋጅቻለሁ እንዳታዋርደኝ ችግር የለም እንግዲህ ከተነቃ ጉዳችን ፈላ ያይ ደወላ የነዋይ የስልኬት ነው ያረኩት ነዋይ የሞድህ ማደንቀህ ነዋይ ስናደርግ የሚሰማኝ ደስታ ይነሳ እንጂ ነዋይ ሄሎ ሄሎ ነዋይ ተናስለኝ ጠና ያስጥልኝ ጋሽ ሙላቱ ነኝ እንዴት ነህ ሙሌ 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 እኛ የተንቱ ሰላም ነህ ወይ ነዋይ ሙሌ አለው እንዴት ነህ ደህና ነኝ ትንሽ ልጄን ይዤ ወደ አርባ ምንጭ ወደ ወላይታ ወደ ምናምን አዎ ወጣ ብለህ ነው ማለት ነው ስዞር ከረምኩና አዎ አዎ ከዛ ተመልሼ መጥቼ አሁን ደግሞ
ናዝሬት አንድ ጓደኞች አሉ ድሮ አሰላ ሙዚቃ ክለብ ውስጥ አብረን ስንሰራ ኦኬ ኦኬ ከኔ ጋር ሙዚቃ ባንድ ውስጥ የነበረ ልጅ አሁን ወደ ንግድ ዓለም ውስጥ ገብቶ አንድ የሆነ ፓላስ ፓርክ የሚል የሆነ አንድ ነገር አዘጋጅቶ ኦኬ ለምን ቁጭ ትላለ? ቁጭ ከማለት ዲፕሬሽን አንዳንድ ነገሮች ይመጣል። ያ ያ ልክ ነው። እና በተገኘው አጋጣሚ ሁሉ መንቀሳቀስ አለብህ አለ። ዘፈን ሪከርድ አድርጌ ካላወጣው በአዲስ ስሜት ቦታ ይሻላል ብዬ ችላ ብዬ ነበር። ኦኬ ኦኬ። ናዝሬት በጣም ሰው እንደው በጣም ነው የሚጠይቀኝ ሲል ዛሬ አንድ ፕሮግራም አዘጋጅቶልኝ ኦኬ ናዝሬት መጥቻለሁ። አሁን ስነዳ ነበር ገና መግባታችን ነው። ኦኬ ነዋይ ወይ አንድ ጋዜጣ ላይ የሆነ ነገር አንብዬ ነበርና ምን ውስጤ እንነካኝ መቼ ነው ሰሞኑ ነው ምለና አቀናባሪ አጣው የሚል ነገር መሰለኝ ያየሁት። እኔ መቼ ኢንተርቪው ማን አረጋኝና ምን ላይ ይሆን ሚዲያ ላይ የሆነ ሰው ነው አክቹዋሊ ያየው ያለኝና አቀናባሪ ነው ያጣው የሚል ወሬ ሰማውና ትንሽ ውስጤን ረበሸኝ። አይ ጋሽ ሙሌ እ ትክክለኛ ስሜት ነው በቃ ኢትዮጵያዊ ለምን እንደሆነ ታቃለህ ነው አይ አቀናባሪዎች ሲባል አሁን ብዙ ጊዜ ብዙ ሰዎች እንትን የሚሏቸው እነ ኤልያስ መልካሉን አበጋዝ እና ማለት እኛ ያያለን እናንተ ትልቅ አርቲስቶች እንደዚህ እንትስሩን እየሰማኛሉ ነው ተይኑ ሙሌ እውነት ነው ሙሌ እ መቼም በእውነት ለማንም ሰው የማንንም ህሊና ከ17 አመት በኋላ አዎ አገሬ መጥቼ ሙዚቀኛ እንደ ልቤ አገኛለሁ ብዬ እና አበጋዝም እነ ጆርጋ እነ ሄኖክ እነ ፋሲል ሁሉ በሙሉ ተጠቅልለው አገር ቤት ሲገቡ እና መልማል እነ ፀሐዬ እነ አስቴር አገር ቤት ሲገቡ እነሱን ተከትዬ ወደ አገሬ ገብቼ ልክ ነው በፈለኩት ጊዜ አለመሟላቱ ይሄ የራሳችን ገበና ነው። ዝም ብለን በወዳችን ብንይዘው ይችላል። አሁን ትንሽ ተሰምቶኝ ነው እና ሌላም ደግሞ ትክክለኛ ኢትዮጵያዊ ስሜት ነው። እግዚአብሔር ይስጥልኝ። አመሰግናለሁ ጋሽ። አረ ችግር የለውም። ሌላው ደግሞ ነው የፈለኩ አንድ ጉዳይ ነበረች። እሺ። የሆነ አንድ የጃዝ ኮንሰርት አለና ፍቃደኛ ከሆንክ አንድ ላይ እንድንሰራ ብዬ ነው። ደስ ይለኛል ሙሌ። እኔ እታዘዛለሁ። ነዋዬ አንድ ለመጨረሻ ጉዳይ የፈለኩልን ልንገር ፕሊዝ። እሺ። ኢትዮጵያን አይድል ላይ ዳኛ እንድትሆኝልኝ ፈልጌ ነበር። ኢትዮጵያን አይድል ላይ የመቼው ኢትዮጵያ አይድል ነው? አሁን ከላይክ ከሶስት ሳምንት በኋላ ላይ ዳኛ እንድትሆንልኝ ፈልጋለሁ። እንግዲህ ቁጭ ብለን ማውራት አለብና እኔ እንግዲህ አሁን ለህዝቡ በሙያዬ ብታይ ነው እንጂ የሚሻለው ተባበረኝ ብዬ ነው። እንድትተባበረኝ ነው። ቀድሞ መታየቱ ጥሩ ነው ወይ? መጀመሪያ በሙያዬ ሊያየኝ ይፈልጋል እና ዳኛ ሆኜ ማንኛውም ነዋሪ መቅረቡ ጥሩ ነው ወይ ሙሌ? እናውራ እስቲ ተገናኝተን። ኧረ እባክህ እሺ በለኝ። የዛሬን ብቻ እሺ በለኝ። ሌላ ነገር አላስቸግርህም። ይሄን ብቻ ለአንድ ቀን እኮ ነው ነዋዬ። ፕሮግራሙ አልቋል ወይ አሁን? አይ አሁን እንደ አዲስ ሊጀመር ነውና ደውዬ እንነጋገርና ለአንድ ቀን ብቻ ነው የምፈልገው። ከዛ በኋላ ያን ያህል አይደለም። እንነጋገራለን። እሺ ሙሌ ታዘዛለሁ። ቴንክ ዩ ነዋይ። በመጨረሻ ልነግርህ የምፈልገው አንድ ነገር አለ። እሺ ጌታዬ። ነዋይ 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 ፕራንክ የሚባል ፕሮግራም ጀምረናል። አሁን ያናገረ ጋሽ ሙላቱ አይደለም፣ በሙላቱ ድምጽ ኮሜዲያን አብይ ይባላል። ነዋይ ሰይፉ ነኝ እኔ። እንግዲህ ተያዝክ። እሺ ግን እንዳለቆቼ እንደማከብር አወቃችሁብኝ አይደል? እንዴ የሙያ አባቴ አልክ። በደንብ በአክብሮት ነው የምታወራው። ያንተ የሚመስሉ ጥያቄዎች ፈልገን ነው የጠየቅን። ያወራኸው ነገር በጨዋነት ነው፣ ደስ ይላል። ኮሜዲያን አብይ አድናቂህ ነው በነገራችን ላይ። ድምፁን እንደ ሙላቱ አድርጎ የተጫወተው በጣም አድናቂ ነኝ ነዋይ። በጣም በጣም ሲበዛ ከሙላቱ ጋር ተለያይተናል ማለት ነው። በጣም ያቆያል ማለት ነው ሙላቱ። ሙሌ እኮ ነው ምለው እኔ ጋሼ ብሎ ሲለኝ ሁሉ ይሄ ሰውዬ ራቀኝ በቃ ሙላቱ አሳትክ ያልኩኝ። በጣም ህዝብ ለህዝብ ላይ እኮ ታሪክ ያለን ሰዎች ነን ሙሌ። በጣም እናከብረው ሰው ነው። አዎ ሁላችንም እናከብረው ሰው ነው። ወይ ጉድ ደስ ይላል በጣም። ለማንኛውም ፕራንክ ተደርጋሃል ነዋዬ፣ እንወዳሃለን እና ከብራሃለን። ባባይ ቻው።
እሺ ታዘዛለው ጋሽ ሙሊዬ ታዘዛለው አለኩ አዎ ተቀብሎታል ወፈሩት እንዴላ ደሞ መጨረሻ ላይ ጋሽ ሙላቱ ዓለም ሆነህን ሲያቅ የሳቃት ሳቅ ሪከርድ ንክስካው ብዙ ጊዜ ነው ያስቃል እንጂ አይስቀው አዎ ይሄ ባህሪው ነው ያስቃል እንጂ አይስቀው ዛሬ ለመጀመሪያ ጊዜ ንዋይ ሲስቅ ሰማው ይሄ በራሱ አንድ ፕራንክ ነው ፕራንክ ነው እስካሁን እንግዲህ የረዘም ብላ ለሳት ይሳቀውሱ አዎ ንዋይ እንግዲህ የዛሬ ፕራንክ ተደረጊ ነበር ዋው አሪፍ ነበር በጣም ጥሩ ነበር ያው ጋሽ ሙላቱን ሞፈር ተቀብሏል ምን ያህልም እንደሚያከብረው በዚህ አጋጣሚ ለማየት እንችላለን ለሚቀጥለው ሳምንት ደግሞ ፕራንክ ተደረጊው ማን ይሆን ያጓጓል የዚህ ሳምንት ሳቆላ ናናናና ግጭግጭ take 5 የዛሬ ሳምንት ደግሞ ማን ደግሞ ፕራንክ ይደረግ ይሆን ታዲያ ሳዲስ